ቦታው አይደለም ያለን አሁን የምትኖር በቦታ አይደለም ለአንተና ለእኔ ችግሩ ማለት ል ልብ ውስጥ ያለው ነገር ነው ማለት ነው ማንም ሰው በልቡ አምኖ በአፉ ምን ያደርጋል ይመሰክራል አይደለ አያችሁት የሚያወጣው የሚናገረው ልብ ውስጥ ያመነውን ነው የተመለከተ ነው እዚ እግዚአብሔር በቃሉ አማካኝነት ሀመር የሚያደርገው የሚናገረው የልባችንን እይታ ምን ስናደርግ ነው ቀይር ድረስ ነው እዚህ ሁላችንም ኑሯችንን ያሉትን ነገሮች ሁሉ ሳትችሉ ገና አቅሙን በልባችሁ ሰታስቀምጡ ቶሎ ብላችሁ ቃል አትግቡ ተለውጫ አሉ ብላችሁ አትናገሩ ለውጥ በንግግር በዲሲሽን አይመጣም በቃ ሆናችሁት ምንም ምታደረጉ የምትገኙት ነው ስለዚ ሆናችሁ የምትገኙትን ነገሮች ለማግኘት ደግሞ ምንድን ነው በአንድ ቀን አይተከልም ለምን ነገሮች ከተተከሉ ፍሬ ማፍራታቸው አይቀርም ስለዚህ ፕላንታ ያን ነገር በልባችሁ ላይ ቦታ አስቀምጡ ሮብለት ላቸዋል ስለ ድንጋያማ መሬት የተናገርኩት ድንጋማ መሬት ማለት በቃ ቃሉን ተዘርቶ አምነው እንዳይድኑ ጠላት መቶ ቃሉን ምን ያደርገባቸው ስለዚህ እግዚአብሔር በክርስቶስ በኩል ማን እንደሆኑ ሊነግራቸው ሲመጣ ቃሉን ሰምተዋል በዛ እይታ ሳያዩ ቃሉ ከነሱ ተወሰደባቸው ባለው እንደሆኑት ራሳቸውን እንደሚያውቁት ሆነው ቀሩ ማለት ነው ኃጢአተኛ ነኝ ብለው ሊኖሩ ይችላሉ የሆነ ስም ይዛቸው ሊኖር ይችላሉ በዛ ማንነት ባለው ማንነት ራቸው ሳያዩ ምን አሉ ጠፉ ማለት ነው ሁለተኛው ደግሞ ዘሩ የዘራባቸው ሰዎች ምንድን ናቸው የመሬት ወይም ትንሽ አፈር ያለው አይነት እነሱ ደግሞ ልክ እግዚአብሔር ያላቸውን ነገር አይተው አይደንቲቲያቸውን በዛ መልክ ለመቀየር የጀመሩ ሰዎች በዛ ህይወት ውስጥ የሆነ ነገር አግኝተው ልክ ጻድቅ እንደሆኑ ደስተኛ እንደሆኑ በዚህ ሊጠቅማቸው የሚችለው ነገር ማየት ጀምረው ልክ ያንን ነገር መኖር ሲጀምሩ ማንነታቸውን ሲቀይሩ አካባቢያቸው ሚስታቸው አካባቢያቸው ዴ ኬታ መጠው ብለው ቋቋቋ ሲያደረጋቸው ፈተናውን ማለፈ ከዛ ወደ ነበሩበት ወደዛኛው ማንነት ምን ያደርጋሉ ይመለሳሉ ዛሬ ጠዋት ላይ የሚጠጣው ሰውዬ ዛሬ ልክ ቃሉ ሲመጣበት ይህን ነገር ሮንግ እንደሆነ አይቶ የማይጠጣው ማንነቱን አይቶ ሲጀምር ና ብለው ሲሰድቡት ከዛ በኋላ እርግፍ አድርጎ ሄዶ ምን ያደርጋል ያንን ይገባል በዛ እግዚአብሔር ባሎ ማንነት ራሱን ማየት እንዳይችል ሌላ ማንነት ሲቀየር ያ ማንነትን የሚያውቁት ሰዎች ሲቃውሙት ሲተርቡት ሲያባሩት ምናምን ችግር ሲደርስበት የዛን ጊዜ መቋቋም ስለማይችል ስር ስለሌለው ያንን ማንነት በደንብ ማየት ስላልቻለ ቶሎ ብሎ ወደ ማንነቱ ሲመለስ ተቃውሞም ስድቡ ምን ያግለታል ይቀርለታል ስለዚህ ፈይ ብሎ ይኖራል ስለዚህ እኛን ደግሞ እንዳልመጣ ያባረናል ማለት ትዝይለኛል መርካቱ አካባቢ የማስተምራቸው ሎች ነበር የሆነ ቤተሰብን አስተምሬ ምናምን ለውጭ ምናምን ከዛ በኋላ አምስት አምስት ሰዓት ነው ማታ ማታ እየልኩ ማስተምራቸው ከዛ ከሆነ ወር በኋላ ለካስ ሰብከው ሰብከው አባሯቸው ፕሮግራሙና ሌሎች ሁሉ ወደ ነበሩበት እምነት ተመለሰው ሬ ላስተምር ሲሄድ በር ባንኳኳ ባንኳኳ አይከብቱም ከዛ ከልደታ ነው የድቁት በግሬ በቀ ወደ ስድስት ሰባ ሰዓት ተመለስኩ ማለት ከሆነ ቀን አግኝቸው እንዴ ተምረን ተምረን እኮ ተገርፈን ተገርፈን ወደዛ ወደ ነበርንበት እምነት ተመልሰናል ሳነግሪ ቅርታ ምናምን ማለት የሆነ ቦታ ላይ ትናንትና አሜን ሲያለቅሱ ነበረ በዛ ቀን ሳምንት ትምህርቼ ስመጣ ግን የሉም ማለት ነው ስለዚህ ማንነታቸውን ስለቀየሩ እኔንም ማየት አችሁ ለምን አሁን ወዳዩት ማንነት ሊጠቅማቸው ወደሚችል ቦታ ነው የተገኙት ማለት ነው ዛሬም አንተና እኔ የተገኘንበት ቦታ ላይ መጀመሪያ ልባችን ውስጥ ምን ያደረገውን ነው ያየው የገባውን ነው ሁላችንም ሶስተኛው ዘር ደግሞ ምን ብዬ ነበር የተባለው በሸሃማ መካከል ምንድን ነው የተዘራው ዘር ያ ደግሞ በዚህ ዓለም የኑሮ ጭንቀት በሀብት ደስታ አደለም ይለው ደስታም ራሱ ማነቆ ማለት ነው ከእግዚአብሔር ውጭ የሆነ ደስታ ማለት ነው ከነገና ኑሮ ጭንቀት ታንቆ የሚገባውን ፍሬ ሊያፈራ አልቻልም ያመንሞ ቸርች ውስጥ አሉ አይዱም ግን በብዙ ፐርሶናሊቲ ራሳቸውን የሚያሰቃዩ ሰዎች ማለት ነው በአገልግሎ ክብራቸው ባላቸው ነገር በቃ የቱን ያዙት የቱን ጨብጡት የሚጣሉት የሚደባደቡበት ብዙ ፐርሰናሊቲ ያላቸው ማለት ግን አይናቸውም ስለ ራሳቸው አንድ ወደው ነው እየታ የመጡ ሰው ደግሞ መልካም መሬት ላይ የወደቀው ደግሞ ዘር በልቡ ቃሉ ምንድ ነው አስቀምጡ ቅን በሆነ ልብ ምን አደረግ ይላል ሰምቶ ሆልድ አድርጎ ያንን ጠብቆ ቃሉን ከራሱ ጋር ምን ያደረገው ያዋሃደው ማለት እግዚአብሔር ባለው ማንነት ራሱን ምን ያደረገ ያየ ሰው ፍሬ ማፍራት በቅ አሁን ሲዋሃድ ማለት ምንድን ነው በቃ የሆነ ነገር ሀብታም ምንድትሆ እግዚአብሔር ባላችሁ መልክ የራሳችሁ መልክ ስታዩ ያነ እይታ ማየት ከቻላችሁ ማንም ሰው ካያችሁት ማንነት ሊያስታችሁ አይችልም ምሳሌም ነግሪያችሁ ነበር አይደለ አዎ እንድታስታውስ ማድረግ ስለዚህ ላይፋችሁ ላይ በጣም መልካም እንዲሆን በጎ እንዲሆን እግዚአብሔር በነገራችሁ እውነት ውስጣችሁ ላይ በአንድ ሲንግል የሆነ እይታ ስለራሳችሁ ካለን ካየን ከተመለከትን ፈጽሞ በቃ አለም ቢናወጥ ከኛ ውስጥ የሚመነጨው ህይወት ብቻ ነው ዓለም እየተናወጠ ቢሆንም ስለኛ የምናውራው ህይወትም ብቻ ነው ስለዚህ እኔን የሚያምን አደለ ከህይወት ውሃ ውንጭ ከወዱ ምን ይፈልቃል የተተከለው ነገር ነው እየፈለቀ ያለው ማለት ነው ስለዚህ ይህንን ልብን ይህንን ውስጣዊ ማነታችሁን እንድታገኙ ከብዙ አይነት ድምፅ ወጥታችሁ ራሳችንን በደንብ ኩል ሆነን ማየት ብንጀምር እግዚአብሔር በትክክለኛ እናንተና እኔን ያስቀመጥን ቦታ ማየት ይቻላቸው ከዛ ያንን ለራሳችን መመስከር ያንን ስለራሳችን ማውራት ስንጀምር ፍሬ አፈራን ይባላል ማለት ነው ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ ያለውን ክፍል በእኔ ብትኖሩ ቃሎቼን በእናንተ ቢኖሩ የምትፈልጉትን ማንኛውም ነገር ለምኑ ይሰጣቸዋል ኢየሱስ ምን አለማት ነው ቃሎቼ በእናንተ ዘንድ ቢኖሩ ሲባል ብዙውን ጊዜ እኛ የቸርች ኤክስፒሪንሳቸው ሮንግ ስለሆነ ጥቅስ ነው ምንሰው በየአመቱ ጥቅስ በሆነ ነገር ጥቅስ ኢሳያስ ላይ እንዲህ ብሎኛል ቅንድሽ እንደንት ይሆናል ይለመልማል እጅሽ እንደዚህ ያደርጋለሁ አይደለም ቃሎቼ ማለት እግዚአብሔር ወላጅ አባታችሁ ስለ እናንተ የሚያቀውን ሐሳብ ያንን እውቀት ያ አመለካከት በዛ አመለካከት ቢኖሩ ማለት በዛ የኖርነውን ነገር ጊዜ ወሰደው የተዋደው ነገር ነው እይታችን ምን የሚያደርገው የሚቀይረው ከዛ በልባችን ያለው ነገር መሻትን ይወልዳል እውነተኛ ምኞትን ይወልዳል እውነተኛ ፍላጎት ይወልዳል ከዛ ፍሬም ታፈራላችሁ አባ ስር የሌለው ነገር ስለ ፍሬ ሊያወራ አይችልም ስለዚህ ጥቅስ ማለት ቃሎች ብናን አዎ የፈውስ ጥቅስ እንደዚህ አለ እግዚአብሔር በምገር ቁስ ፈውሳቸዋል ተባለ ስንታመ ግን እሱ የጠቅስን ታመናል ጥሩ ሙከራ ነው አሁን ደግሞ ወደ ዲብ መግባት ያስፈልጋል ማለት አደለን አንድን ነገር መጠየቅ ያስፈልጋል ማለት ነው ጤንነት ማለት በ ፉል በሽታ ጋር እኔ ጋር የለም የሚል ሀሳብ ባይኖሮ በሽታ ሊፈራ አይችልም ነበር ፍርአት ከየት መጣ ቀድሞ ያለ ምንድን ነው ማለት ነው አያችሁት በዚህ ዓለም ላይ ሰዎች ሁለት አይነት ነገሮችን ነው የሚያውቁት ማለት ወይ እግዚአብሔርን ፍቅር ወይ ዲያብሎስ ውሸት ከእግዚአብሔር ፍቅር ውስጥ ካሉ ፍቅርን ፊል ያደረጋሉ ሴጣንን ከሰሙ ፍርአትን ምን ያደርጋሉ? ይጸንሳሉ ስለዚህ እነዚህ ፊሊንጎች ናቸው ሰውን ገቨርን እያደረጉት ያሉት ማለት ወይም እግዚአብሔር ፍቅር የተገለጠ ኮምፎርታብል ፊቸር ያለው ተስፋ ያለው መልካም የሆነ ፍቅር ፊሊንግ ወይ ደግሞ የሞት ፊሊንግ ስለዚህ ሁላችንም ይህንን ማወቅ በውስጣችን ይሄ ሀሳብ ምን ማድረግ አለበት መጥፋት አለበት ሰው የልቡን እይታ መቀየር በደንብ ይችላል ይሄ በጣም ማንነት ከእግዚአብሔር ያጠ ነው ማንነታችን አለ ግን ማንነታችን ላይ የምናበቅለው ነገር ግን መቀየር ይችላል ክፉን ነገር የሚያበቅል ልብ ይላል አለ ምሳሌ ላይ ስለዚህ ክፉ ነገር በቅሎ ፍሬ መስጠት ይችላል ማለት መራራ ስር በእናንተ ምንድ አለ በቅሎ አለ ስርሰዱ ወማያትፈልጉትን ነገር እንዳያበቅልባቸሁ ብዬ ምን አደርጋለሁ እፈራለው ያለው ለዚህ ነው ማለት ጳውሎስ እዚህ ክፉን ነገር አብቅለን አይተናል ይሁ ዛሬ የምንኖረውን ህይወት ጋዱን አለም ላይ እኛን ያለነበት ላይፍ ተመልከቱ ብዙ የማንፈልጋቸውን ህልሞች የማንፈልጋቸውን ቋንቋዎች የማንፈልጋቸውን ዲሲሽኖች እያመጣብን ያለው ሴጣንቻችን ይጠመዘዘን አይደለም የለም እኛ ጋር ግን ውስጣችን የሚታገለን ሌላ ህግ አለ ማለት ነው ጳውሎስ ምን አለ ብዙ ጊዜ እንደነገርኳቸው እኔ ውስጥ ያለው ነገር መካምን ነገር መፈለግ ስሻ ያን ነገር ማድረግ ስፈልግ ሌላ ህግ እኔ ውስጥ አለ የሆነ ነገር ሌላ እንዲሻ የሚፈልግ ጳውሎስ ምን ገባ በቃ ሀጢአት ወይ ሮንጌ ነገር የሚፈልገው እኔ አይደለውም እኔ ማን እንደሆን ክራሴን አይቻለዋል ይሄ አይደለውም የማልፈልገውን ነገር እምሻ ሌላ ህግ ነው ዓለም ላይ ስኖር ራሴ ላይ ጻፍቁት ህግ ነው ማለት ነው ይሄ ህግ ሙሴ ህግ ነው ማለት ራሴን የሚመለከትበት ህግ ማለት ነው ሁሉ በዴሊ ላይፌ ላይ የሚሰራ ነው ውስጥ አለን ኮንትሮል የሚያል ደስታ ሳስብ ኖ ኖ በዚሁ ጥቅ ደስታ ይለም ሞትና ችግር ነው ብሎ የሚነገረኝ ህግ አለ ያ ነገርን ነው ምን ማረጋ አለብኝ ያ እኔ አይደለሁ ዓለም የሰጠኝ ማንነት ነው አደለ ሰው የሰራዋለ ማለት ነው እግዚአብሔር አልፈጠረው መጥተው ከኛ ህይወት እንዲወገዱ የተፈለገ ሰው አለ አይደለ ከአንድ ሰው ወዳለ ሰው አርምሸጋ አሮጌውን ሰው ኩይላል ማለት ስለዚህ አሮጌውን ሰው ማለት እግዚአብሔር አልፈጠረው ሰው አለ ማለት በእኛ ውስጥ ሰው ይፈጠረው ሰው አለ ማለት እግዚአብሔር የሚያቆ ደሞ በመልኩና በመሳሌው እንደሱ እንዲኖር ታስበው ምን ያደረገ የተፈጠረ ሰው ነው ስለዚህ አንድ ሰው መሆን ማለት ነው ስለዚህ ድክመት ስታስቡ እኔ ነኝ አትበሉ እናንተ አይደላችሁ ፍራስ ስታስቡ እናንተ አይደላችሁ ያሉናችሁት ነገር አትጨነቁ ጳውሎስ ይሄንን ያደረገው ማለት ሌላ ሰው ጥቅስ ጥቅሶ ምናምን አይደለም ያለው ማለት ነው ምንድነው ማለት ነው ከዚህ ሰው ወደዚህ ሰው ምን አደረገማት ተሻገረ እራሱን አየ እኔ አይደለው ሌላ በኃጢአት ምክንያት በዚህ ዓለም ላይ ስኖር እግዚአብሔር የማያቀውን ሰው ተቀብዬ ኖር ያለው ይህ ሰው ሊወገድ ስለዚህ ጳውሎስ ተሰቅሏል እያለ በቃ ሲያሾፍ የነበረው ለዚህ ነው ማለት ተሰቅሏል የሚለው ኮ ችግሩን ብቻ አለ ጳውሎስ ምን አለው ከዚህ በፊት ስኮራበት የነበረው ማንነት አይሁዳዊነት መምህርነት ክብር እነዚህ ሁሉ አዲሱ ማንነት ከተገለጠ በኋላ እነዚህ ነገር ሁሉ እንደምናቸው ማለት እንደ ጉድፍ ናቸው ላይፌ ላይ ኮምፒቴሽን የሚወልዱ ሞትን የሚወልዱ ሀዘንን የሚወልዱ እነዚህ ሰብናዎች ናቸው እነዚህ ሁሉ አሁን እነዚህን ነገር ብትጸልይ ብትዋጋ ምንም ዋጋ የለው ቃል ባለፈው የኮንፍራንስ ራሱ የሚዘጋጀው ለእነዚህ ሰው ነው ምንም ቢንጸለይለት ምንም ዋጋ የለማት እሱን ከማጥፋት ውጭ ከመካድ ውጭ ስለዚህ ሰው እይታው አንድ ቢሆን እግዚአብሔር ባየው ነገር ራሱን ቢያቅ የተቀበለው ነኝ ያለውን ነገር መስጠት ለሱ ነው ቀላል በቃ ይህንን ህይወት ነው ማወቅ አለብን ማለት ነው ይህንን ነገር ደግሞ ለማወቅ የሆነ ተአምር ፍጠር የለብን ማለት ነው በቃ የተወለድንበትን እውነተኛው ኔቸራችን ነው አሁን ስለ ኔቸራችን ነው እንጂ ስለሆነ ዲፕ ሳይንቲስት እውቀት አለ ማለት አለ መጽሐፉ የእውነት እንደ ማንነት መገለጫ አድርገን ካላማር ነው ታሪክ ከሰበን እንደባደባለን ማለት የእንትና ታሪክ የምናመሳፍን ታሪክ የዳይት ታሪክ ያለን እዛ ውስጥ ምን ትፈጥራል አይደለ የሰው ውድቀት የጀመረው ማንነቱን ከመካድ ነው መዳንም ደግሞ ማንነቱን ተቀብሎ ከምንድነው ነ በማ ማለት የወለደህን አባት አደለ እሱን ማወቅና የላከውን ምንድ ኢየሱስን ምንድነው ነው ማወቅ እቺ ምንድነት ማለት ነው የዘላለም ህይወት አየ የሰው ልጆች ሁሉ ወላጅ አባቱ እግዚአብሔር ነው አንተ ደግሞ ልክ እንደ ማነማት እንደ አባት ወይም እንደ ኢየሱስ ነ የእሱን ማንነት ስታውቅ ያን ፖዚሽን ስትሄድ እግዚአብሔር የሚያስበውን ህይወት መኖር መጀመረው በዚህ ነው ግን ሰውን በምድር ላይ እንዳለ በፊዚካል ላይ እንዳለው አባትና እንደ ማንነት የምታቆ ደግሞ ሞት የሚባለውን ነገር የሚወልደው ከዚህ ነው ለምን ይሄ ምይታ ራሱ ህይወት ስላለ የራሱ ስርዓት ስላለ ስለዚህ ዛሬ እኔ ልጆች ያለው ጃለው እንዲኖሩ የተፈለገው እንደኔ የተፈለገው እንደማን ነው እንደ ውላጅ አባታቸው እንደ እግዚአብሔር ነው ስለዚህ ሁላችንም እንደዚህ እንድኖር ጠይቀል ስለዚህ የእግዚአብሔር ልጅን በማመንና በማወቅ ሲባል ከኢየሱስ ጋር ካለን ምንድን ነው አንድነት ኢየሱስ አባቴ ብሎ የጠራውን ኢየሱስ የገለጠውን አምላክ ያንን ነገር በማወቅ ከእሱ ጋር ያለንን አይደንቲፊኬሽን ከሱ ያለን አንድነት በማመንና በዛ አንድነት ራስን ከማየት የሚገኝ የህይወት አዲስ ስርዓት ውስጥ እንገባለን ልክ እይታችን ልባችን ውስጥ እውነት ሲገለጥ የዛን ጊዜ ዲዛይራችን ይቀየራል። ቦታችን ይቀይራል ቋንቋችን ይቀየራል ለምን ያላየነውን ነገር ፊል ልናደረግ ወይም ልናወራም ልናደርግም አንችልም ስለዚህ ሰላም ፍሎ እያደረገ ይጀምራል ማለት ነው ስለዚህ በዚህ ምንድን ማለው በዚህም ፍሬ ታፈራላችሁ ቃሎቼ በእናንተ ዘንድ ቢኖሩ የተባለው ሲዋሃዱ እነዚህን እውነቶች ራሳችን ስንቀበል ከዛ በኋላ እነዚህ ነገሮች ሁሉ የምትፈልጉት የሚባለው ስትሮንግ የሆነውን ፍላጎት ስትሮንግ የሆነውን ምኞት በልባችን ላይ ይፈጠራል ከዛ ልባችን ውስጥ ያየናቸውን ማንኛውንም ፍላጎቶች ደግሞ ከመሆን ውጭ የሚከለክለን ምንም ህግ የለም ምንም ህግ የለም ማንም የሚነቀደቃቸው ስለዚህ ህይወት የሚገኝበትን ነገሮች ሁሉ በልባችሁ ላይ ለመትከል ህይወት የሚገኝበታችሁን በልባችሁ ለማስቀመጥ ኤንትሩዝ ለመትከል ጊዜ ውሰዱ አሁን ሁላችንም ይህን ኖሩት ከውጭ ከመጣደፍ ከመደባደብ ምን ይፈጠራል ብሎ ከማየት ዛሬ የእኛን አለም መፍጠር የምንችለው ከውስጣችን ነው ማለት ውስጣችን የሚቀይር የሚለውጥ መልካም የሆነው የእግዚአብሔር ዜና አለ ማለት ነው ሃሌሉያ ይህንን ልባችሁን እስካስቀመጠን ከዛ በኋላ እዚሁ እያለ አሁን ተቀምጣችሁ ሁሉን ዓለማችሁን መግዛት ወደምትችሉበት ደረጃ ትደርሳላችሁ ማለት ጤንነት መጀመሪያ መተከል ያለበት ጥቅስ ለማት ልባችን ውስጥ ነው ስኬት መጀመሪያ መቀመጥ ያለበት በምናችን ነው በልባችን ነው ማንም ሰው በልቡ ምንድ ነው አምኖ ባፉ ምን ያደርጋል ማለት በልቡ ሳያምን ይጸድቃል ፐርፌክት ወደ ሆነው ወደዚህ ጀስቲፊኬሽን ይገባል ራሱ ማለት ወደዚህ እይታ ውስጥ ይገባል ማለት ከዛ በልቡ ውስጥ ያየውን ነገሮች ይናገረዋል ያየዋል ዲዛይር ያደርገዋል ይዘምረዋል ያወረዋል ከዛ ከዚህውት ሊለውጠው አይችልም ማለት ነው አሁንም እየፈራነው እየሰገነለው ልባችን ውስጥ የሌለውን ነገር ለማግኘት ስንሞክር ሙከራ ይባላል ማለት ሙከራ ደግሞ ልብ ላይ ሳውን ጭንቅላት ላይ የሚተከለው ከዛ ካልኩሌት ግ ጥሩ ነው እ መንፈሳዊ ነገር ጤነት ጥሩ አለ ስኬት ምናም ብላቸው ትሞክሩና አይ ስለዚህ ስትሞክረው ትሰምጣለ እንጂ ውጤት ልታመጣ አትችልም ግን ከተከልከው ግን አትሞክረው ካልሆንኩ ከዛ ህይወት አልነቃነቅም አለቅም ትላል በቃ ይሄ ነው ትላለ ማለት ዛሬ እግዚአብሔር አየልኝን እግዚአብሔር አየልኝን የሚባል ነገር አለ ስ እግዚአብሔር ያየው ነገር ሁሉ መልካም ነው ግን እግዚአብሔር ያየውን ነገር ማየት ካልቻልክ ውጤት ዋጋ የለው ማለት እግዚአብሔር እኮ ያየው ለ ጥሩ ለክፉ ጥሩ ደግሞ መጥፎ ነገር አላየም ሪዛልታችን የተቀየረው እኛ እንደምናየው ነው እንጂማ እግዚአብሔር ያየውን ነገር ብንሆን ኖሮ ሁላችንም አንድአይነት ውጤት የውጤት ኖር ነበር ለምን እግዚአብሔር ጋር መልካም ነገር ብቻ ስላለ ስለዚህ ምንድነው ነው እግዚአብሔር ያየውን የራሱ ያደረገ ሰው ግን እግዚአብሔር ያየለትን ነገር መኖር ይችላል ስለዚህ ዋናው ነገር ለአብርሃም በዘጠና ዓመቱ በዛኛው እድሜ እንደሚወልድ እግዚአብሔር አይቶት ነበር ግን ብዙ ዓመት የተፈጀው አብርሃም እስኪያይ ነው እንጂ እግዚአብሔር አየው ማ ድሮ ነበር ማለት ግን አብርሃም አይቶ ያንን ነገር ራሱን እስኪመለከት ድረስ ጊዜ ምን አድጓል ወስደዋል ስለዚህ የምንለወጠው ምንማረው እግዚአብሔር ለመለወጥ አለም የእኛን ልብ ወደዚህ ህይወት ውስጥ ምንድነው አንድ ለማድረግ ለማዋሃድ ወደ እግዚአብሔር እይታ ውስጥ ለማስገባት ከዛ እግዚአብሔር ያሉ ውስጥ ነገር እግዚአብሔር የተመለከተው ነገር ላይ ልባችን ሲገናኝ ፍሎ ማድረግ ሲጀምር ሰላም እንደ ወንስ ፈውስ ሁል ጊዜ እንደዚህ ምንም ችግር ሰው የሚኖረው ከውስጡ በምንድን ነው ወደ ውጭ ነው ችግርም የሚገነባው ውስጥ ነው ከዛ ኑርን ቋንቋችን ውሳኔዎቻችን ቦታችን ያል የተወሰነው ራሱ እንደ ልባችን ነው ልባችን ካላየኑ ስፍራ አልተገኘንም ተዚህ አንድ ጊዜ አልኩ ብዙ ጊዜ አስብ ነበር የሆነ ነገር ለውጥ ለላይፌ ወይም ደግሞ ላልተለወጡባቸው ነገሮች ሁሉ ምክንያት አድርጌ የማስባቸው የሚወዳቸውን አጠቢ ኤክስፔክት የማያደረጋቸውን ሰዎች ምናምን አስብ ነበር ማለት በቃ አሁን እይታ ንቀይራለሁ ማለት ማንም ሰው የሚኖረው የሚያቀውን ህይወት ነው የኔን ህይወት ማቀው ነው ስለዚህ ሁለንትናን ለመቀየር ካሰብኩኝ ራሴን መቀየር አለብኝ ኢን ለትዳሬ መቀየር አለብኝ ያኔን ልብ ነው የሚስቴን ልብ አይደለም ሌሎችን ልብ አይደለም ሁሉንም እኔ ውስጥ ያለውን ነገር በትክክል መቀየር ከቻልኩ በቃ ግንኙነቴም ምርጫይም እ በዛ ልክ ምን ያደርጋል ይቀየለ ስለዚህ ይህ ትልቅ ድል ነው እግዚአብሔር ራስን ቀይሮ መባረክን ያስተማረን እግዚአብሔር የተመሰገነ ይሆን ስለዚህ አለምን ለመቀየር አትታገሉ አለም የቀየረው እኔ ሳይሆን አንድ ጊዜ አለም የምናያት እንኳን እንደሆነችው ሳሆን እኛ እንደሆንነው ነው አደለ አለምን ተናገር ቢባል አለም ብዙ መልክ አለት በሰው ዘንድ ለምን ሁሉ ሰው እንደሆነው አንተ እንዳየ ነው ምታያት እንጂ አለም አሁን ያየችው መልክ አይደለም ያላት ማለት ሰው ያያትን መልክ ነው የሚናገረው ማት ነው ዛሬ አንተን ከቀየርክ አለም እንደገነት ማየት ይችላል ሰለብሬት ማድረግ ይችላል በሁሉ ነገር ላይ ማለት ወደዚህ መልካም ወደሆነው በጎ ወደሆነ ነገር ለመሄድ ዛሬ ወደ ልባችን ወደ ራሳችሁ ወደ ቀልባችሁ ወደ ውስጣችሁ እንድትመለሱ አነቃቃቸዋለሁ ቃሎቼ በእናተ ዘንድ ቢኖሩ በደንብ እንዲቀመጡ እንድታስታውሷቸው በልባችሁ ላይ ተተክለው አይናችሁ በዚህ እውነት እንዲገለጥ እንዲበራ ታይም የምንወስድ ከሆነ የዛን ጊዜ ምኞቶቻችን ፍላጎቶቻችን በዚችው ሰከንድ መለውጥ ጀምራል ማለት ጌታ ይመስገን ከዛም ይህንን የምንፈልገውን በጣም ትልቁን መልካሙን ለውጥ አሁን ማየት እንጀምራለን ማለት ስለዚህ እግዚአብሔር ነገሮች ከመሆናቸው በፊት በሰው ልብ ላይ ቦታ እንዲይዙ ነው የሚሰራው በእኛ ልብ ላይ ቦታው ተሰርቶ ማየት ነገሩ ምን አድርግ ይላል ተፈጸመ አደለን ተፈጸመ ይህንን ክፍል በማቴዎስ በሉቃስ ወንጌል መራፍ አራት ላይ ደክመው አዝነው ልባቸው ቀዝሞ ስለሄዱ ደቀ መዛሙርቱ ኢየሱስ ከጠዋት ጀምሮ ከነሱ ጋር ተገልጦ ምን አደርገ ይቸገል ከመጽሐፍት ከመዝሙራት ምን እያደረገ እየገለጠ ምን አደረጋቸው አስተማራቸው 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 ማለት ምንድን ነው ወደ ቀድሞ ቀድሞ ሳይሞት በፊት ወደ ነገራቸው የልብ አስተሳሰብ ወይም እይታ ምን ይላል መለሳቸው ልክ ኢየሱስ እንደሆነ ማስተዋል ሲችሉ አይናቸው ሲበራ በዛን ጊዜ ምን አርገ ይማል ተሰወረ ይላል የሚያስፈልገው እሱ ከዛ በሚያስተምርበት ጊዜ ልባችን ይቃጠል ነበር የተባለው የሆነ ፋየር ኳር ልማት ወደዛ እውነት ሪኮል ማድረግ ጀምሩ ያን እውነት ማስተዋል ጀምሩ ውሸትንተ የነገስታትን ታሪኮችን ተዉት በዛ ታይም የሚወራውን ነገሮቹ ልባቸውን ካደነዘዘው ልባቸውን ካስፈራው ተስፋን ከወሰደባቸው እውሸት ራሳቸው ማላቀ ጀመሩ ያንን ትሩዝ ማየት ጀምሩ በቃ የዛን ጊዜ የዛን ጊዜ ልክ ልባቸው ሲቀየር አቅጣጫቸው ምን አድርገ ተቀየረ ሮንግ በሆነ አቅጣጫ ነበር ሽፍት አደረጉ ዛሬ የሰው ልጆች ሁሉ ቦታ እንደ ልባቸው ነው የማይገባ ስፍራ ላይ ያሉት ሰዎች ሁሉ ልባቸው ውስጥ ያለውን ነገር ነው የሚያደረጉት ስለዚህ ዛሬ በያለንበት ስፍራ በውስጣችን ባለው ነገር የልባችን ውስጥ ያለውን እውነት ልባችን ውስጥ ያለውን ነገሮች ማወቅና መረዳት ያንን አሳሰብ መቀየር ከቻለን ከዛ እንዲምንሄድ ሰዎች ወደዚህ እንሄዳለን አቅጣጫችን ይቀይራል ማለት ነው ጌታ ስለዚህ ህይወት ከውጭ ሳሁን ትግል የምጀምረው ከምንድ ነው ከውስጥ ነው ከውስጥ ወደ ውጭ ህግ ነው ለጥሩም ለመጥፎ ነገር በዚህ ስርዓት ነው የምትኖሩት ስለዚህ ወደ ውስጣችሁ ምን ትመለከታላችሁ ውስጣችሁ ላይ የጨዋ እያወራ ያለው ነገር ምንድን ነው ስለዚህ ይህን ነገር ሳታጠዱ ሌሎች ነገር ይመጣል ብሎ ማሰብ ከንቱ ነው ስለዚህ አለምን አሁን ሰው ልቡን ሳይቀይር በምድር ላይ እግዚአብሔር የሆነ ነገር ያመጣል ብሎ ማንጋጠጥ አያስፈልግም ሰማይም የመጣው እኛ ልብ ምን ለማድረግ ነው ለመቀየር ነው ለምን ሰው የምድር ምንድን ነው ገዢ ነው ሰው የፈቀደውን ነገር በምድር ይሆናል ማለት ነው አሜን ሀሌሉያ ስለዚህ የልባችን ሊቀየር መጥተዋል ማለት ነው በቤታችሁ እንደ ልባችሁ ይመጣው ቸርቻችን ላይ እንደ ልባችን ያለው ልባችን በደንብ በቀየርን ቁጥር ኑሯችንን ኢኮኖሚያችንን ቀየርን ማለት ነው ጌታ ይመስገን እግዚአብሔር ቃል ያውና ምን የሚያደርግ ነው በርግጥ ይሰራል ማለት ደካማውን ያበረታል ኃጢአተኛውን እያጸድቃል ሀሌሉያ በቃ በማንኛውም አይነት ህይወት ጉዳት ያለበትን ሰው በቃ ሪስቶር እንዲያደረግ አቅምና ጉልበት ይሆናል ስለዚህ በመካከላችን ዛሬ እግዚአብሔር ቃል የተሰበከው አንድን ሰው ከሆነ ስፍራ አንስቶ ወደ መልካም ነገር ሊያመጣ እንደሚችል አቃለው ማለት አሜን ለምን ያው ስለሆነ ብርቱ ስለሆነ የሚሰራ ስለሆነ ማለት እዚህ ይህንን መንፈስ በደንብ ይዘን እንጸልያለን ማለት